ዌልካም ባክ አጌን። በዚህ ቱቶሪያል የምናየው ስለ ግሪድ ሲስተም ወይም ኤሌመንት የምንለውን እናያለን። ኢት ኢዝ ቬሪ ኢምፖርታንት ኤሌመንት ኢን ስትራክቸራል ዲዛይን። ሶ በመጀመሪያ ደረጃ ግሪድ የሚባለውን ነገር ዲፋይን ማድረግ አለብን። ምናልባት በዚህ ቱቶሪያል አዲስ ልጆች በተለይ አንደር ግራጁዌት ላይ ያላችሁ ልጆች ተጠቃሚ ትሆናላችሁ ብዬ ስለማስብ ግሪድን መጀመሪያ ዲፋይን ማድረግ ያስፈልጋል። ሶ ኢት ኢዝ ናቲንግ በት ግሪድ ኢዝ ኤ ሴት ኦፍ ኢንተርሴክቲንግ ላይንስ ዛት ካን ሄልፕ አስ ዱሪንግ ስትራክቸራል ሞዴሊንግ። ግሪድ በትክክል ከሰራን ስትራክቸራል ሞዴሊንግ ስንሰራ በቀላሉ ሶፍትዌሩ ስናፕ እያደረገ ሞዴሎችን በትክክለኛው ኮኦርዲኔት ሲስተም በትክክለኛው ሎኬሽን እንድናስቀምጥ ይረዳል ማለት ነው። ሶ ዊ ሃቭ ቱ ታይፕስ ኦፍ ግሪድ ሲስተም ሜንሊ። የመጀመሪያው ብዙ ጊዜ የምንጠቀመው ካርቴሺያን የሚባለው ግሪድ ሲስተም አለ። በዚህ ስር ውስጥ ሁለት አይነት ግሪድ ሲስተሞች አሉን። የመጀመሪያው ሬክታንጉላር ግሪድ ሲስተም ሲሆን ሁለተኛው ደግሞ ጀነራል የሚባለው ግሪድ ሲስተም ነው። ሶ በዚህ ፍሎር ፕላን ላይ በኤክስ ዳይሬክሽን ራን የሚያደርግ ግሪድ ሲስተም አለን። ወደ ዋይ ዳይሬክሽንም ራን የሚያደርግ ግሪድ ሲስተም አለን። በተለይ እዚህ አካባቢ ያለው ግሪድ ሲስተም ዊ ኮል ኢት ሬክታንጉላር ግሪድ ሲስተም እንላለን። እዚህ ጋር አት ሳም አንግል ያሉ ግሪዶች አሉን። ሶ ዊ ኮል ዘም ጀነራል ግሪድ ሲስተም እንላለን። በጣም አስፈላጊ ነገሮች ናቸው። ሁለተኛው which is ሲሊንደሪካል ግሪድ ሲስተም የምንለው ነው። በተለይ ፍሎር ፕላናችን ላይ ሰርኩላር የሆነ ስላብ ሲኖር ሴሚ ሰርኩላር፣ ኳርተር ሰርክል ኦር ሳምቲንግ ከርቭድ የሆነ ሞዴል ብኖረን ኦር ፓነል ኦር ስላብ ብኖረን ይሄኛውን ግሪድ ሲስተም እንጠቀማለን። we frequently use this grid system. ሶ ፕራክቲካል አፕሊኬሽኑን በሶስት ኤግዛምፕሎች አሳያችኋለሁ። የመጀመሪያው የሚሆነው we have a floor plan which is architectural plan እዚህ ጋር አለን። ለዚህኛው ፍሎር ፕላን ወይም አርኪቴክቸራል ድሮይንግ ስትራክቸራል ዲዛይን ለመስራት የምንጠቀመው ሬክታንጉላር ግሪድ ሲስተም የሚባለውን እንጠቀማለን። ቢኮዝ ኢት ኢዝ ቬሪ ሲምፕል። በኤክስ እና በዋይ ዳይሬክሽን ራን የሚያደርግ ግሪድ ሲስተም ነው ያለን። ሶ እዚህ ላይ ምንም ጀነራል ኦር ሲሊንደሪካል ሳንጠቀም በሬክታንጉላር መጨረስ ይቻላል። ሁለተኛው ኤግዛምፕል እዚህ ጋር ስናይ we have rectangular at the same time cylindrical የሆነ ግሪዶች መስራት ይጠበቅብናል። ቢኮዝ በ1 2 3 4 ከዛ በኋላ ደግሞ ABCD የሚለው በሬክታንጉላር ሞዴል ይደረጋል። ሌላኛው እዚህ ጋር ያለው ኳርተር ሰርክል እዚህ ጋር የምታየው ኳርተር ሰርክል ሲሊንደሪካል ግሪድ ብንጠቀም ስላብ ፓነላችንን በቀላሉ ሞዴል ማድረግ ይቻላል ማለት ነው። ቢኮዝ አንድ ግሪዱን ከሰራን በኋላ ስላቡን ሞዴል ስናደርግ ግሪዱን ስናፕ እያደረገ ሞዴላችንን ኤግዛክትሊ በምንፈልገው መልኩ ያወጣል ማለት ነው። ሌላኛው ደግሞ እስቲ የሚቀጥለውን ኤግዛምፕል ብናይ ሶስቱንም ኮምፖዝ ያደረገ አርኪቴክቸራል ፕላን ነው እዚህ ጋር የሚታየኝ። we have a rectangular and we have general and again we have cylindrical grid system በዚህ ፕላን ላይ ይታያል። ሶ የመጀመሪያው ሬክታንጉላር ግሪድ ሲስተም እንሰራለን። we have 1 2 A B እና C እነዚህ ሬክታንጉላር የሚባለውን ግሪድ ሲስተም ይሰራሉ። which is rectangular grid system which intersect at 90 degree intersect ያደርጋል። ሌላኛው ግሪድ 3 it will form general grid የሚባለውን ነው ፎርም የሚያደርገው because it is at some angle inclined አድርጓል ማለት ነው።
ሌላኛው እዚህ ጋር ያለውን ቨራንዳ ኦር ባልኮኒ ለመስራት which is a semicircle በቀላሉ ሲሊንደሪካል የሆነ ግሪድ ሲስተም ብሰራ ይህን ሞዴል አሁንም ባይ ስናፒንግ ኦፕሽን ሞዴል ማድረግ ይችላለሁ ማለት ነው። እንዲህ አይነት ነገሮች ሲያጋጥሙን we are going to use rectangular, general and cylindrical grid ብንጠቀም ሞዴላችንን በቀላሉ መስራት እንችላለን። I hope this is helpful for you. Thank you very much.